ለዛሪ በድንቃ ድንቅና አስገራሚ ኡነታዎችን በመናቀርብበት አምዳችን የተለያዩ እቀት የሚሆኑ መረጃዎችን ይዘንላችሁ ቀርበናል። ያዘጋጀው ዳንኤል ንጉሴ ነኝ። አብራችሁን ቆዩ። ስለምድራችን እድሜ የሚያጠኑ ቀደምት ሰዎች መጀመሪያ ፊታቸውን የሚያዞሩት ወደ መጽሐፍ ቅዱስ ነበር። በኦሪት ዘፍጥረት ስለምድር የተጻፈውን በማየትም የመሬት እድሜ 6000 ዓመታት ነው ተብሎ ይታመን ነበር። የእምነት ጂኦሎጂ የሳይንስ ዘርፍ መሆኑ ታምኖ እስከታወቀበት እስከ 19ኛው ክፍለ ዘመንም ቀጥሏል። ጂኦሎጂስቶች ምድራችንን በማሰስና ለማጥናት አስገራሚ የተባሉ ውጤቶችንና ግኝቶችን አስመዝግበዋል። ምድር ውቅያኖስና ባህር በተለያየ ወቅት ላይ ቦታ ተቀያይረው ነበር። እንደ መሬት መንቀጥቀጥና እንደ እሳተ ገሞራ ያሉ የጂኦሎጂካል ክስተቶች እንዲሁም የውሃ መሸርሸሮች ምድራችንን ቀስ በቀስ ቀይረዋታል የሚሉትና ሌሎች መገኝቶች የምድርን እርሜ በተመለከተ የነበረውን እሳቤ እንዲቀየር ያስገደዱ ነበሩ። ጀምስ ኡሸርና ባሮን ጆርጅስ የተባሉ ሳይንቲስቶች የምድራችን እርሜ በሚሊዮኖች ዓመታት እንደሚቆጠር በጥናቶቻቸው ላይ ያሳዩ ሲሆን ይህን ለማስተንተንም ኢምፕሪሲዝም የተሰኘውን ንድፈ ሐሳብ ተጠቅመዋል። ይሁን እንጂ ትንታኔያቸው አሁንም ከመጽሐፍ ቅዱሳዊ መሰረት የወጣ አልነበረም። እንደ አውሮፓውያን አቆጣጠር በ1830 ቻርልስ ላይል እና ጀምስ ሁተን የተባሉ ጂኦሎጂስቶች ምድር እድሜዋ ረጅም መሆኑን የተናገሩ ሲሆን ምድራዊ ለውጡና እንቅስቃሴው ለዘመናት የዘለቀ ነው ሲሉ ገልጸው ነበር። የዘመናችን ሳይንቲስቶች የምድራችን እድሜ 4.5 ቢሊየን ዓመታት ይደርሳል ይላሉ። ቀጥሎ ለ17 ወራት የቆየ እርግዝና ይላል። ቻይና ውስጥ ቲያንቲንግ በተባለች ከተማ ውስጥ የምትኖር አንዲት ሴት የዓለምን ትኩረት ስባለች። ምክንያቱ ደግሞ ላለፉት 17 ወራት በሆዷ ውስጥ ልጇን ይዛ ቆይታለች። የአካባቢው መገናኛ ብዙሃን እንደሚዘግቡት ዋንግሺ የተባለችው ሴት ያረገዘችው የካቲት ወር ሲሆን በዘጠኝ ወራዋ ወደ ሆስፒታል ስትሄድ ዶክተሮቹ የእንግዴ ልጅ ገና ስላላደገ የመውለዳሽ ቀን አልደረሰም ብለው ወደ ቤቷ መለሷት። ነገሩ ያሳሰባቸው ባልና ሚስት በየሳምንቱ ወደ ሆስፒታል እየተመላለሱ የምትወልድበትን ቀን መድረስ አለመድረሱን ለማረጋገጥ ቢሞክሩም ልጃቸውን ለማየት አልታደሉም ነበር። የመውለጃ ቀኑ አልደረሰም ተብለው ወደ ቤታቸው ይመለሳሉ። ለዚህን ያህል ጊዜ ነፍሰ ጥሩ ሆኜ መታየቴ ያሳፍረኛል፣ ግን ተስፋ አደርጋለሁ በቅርቡ ልጄን በሰላም እገላገላለሁ በማለት ዋንግ አስተያየቷን ሰጥታለች። ለቼካፕ ብቻ 10,000 የቻይና የን መውጣቷን የምትገልጸው ሴትየዋ ክብደቷም ከ52 ወደ 78 ኪሎ ግራም መጨመሩን ትናገራለች። በጤንነቷ ላይ ግን ምንም ያጋጠማት ችግር የለም። እስካሁን ባሉት መረጃዎች ለረጅም ጊዜ በማህፀኗ ልጇን እየተሸከመችው ሴት ቢላግ ሃንተር የተባለችው አሜሪካዊት ሴት ስትሆን የእርግዝናዋ ወቅት 1 ዓመት ከ10 ቀን ነበር። ከዚያ በኋላ የታየው ረጅሙ እርግዝና የዋንግሺ ነው። በዚህ ምክንያት በጊነስ ቡክ ልትመዘገብ ችላለች። ሲሲቲቪ እንደዘገበው ደግሞ ለ17 ወራት ያህል ነፍሰ ጡር የነበረችው ዋንግ ልጇን በሰላም ተገላግላለች። ልጇ ጤነኛና 3.8 ኪሎ ግራም የሚመዝን ሆኗል። በሰው ልጅ ታሪክ ውስጥ ከሚጠቀሱና
የታላቅ ለውጥ አብዮት መነሻ ከሆኑ ፈጠራዎች ውስጥ ተሽከርካሪ ጎማ መሳይ ቁስ ዋንኛው ነው። የመጀመሪያው ተሽከርካሪ ጎማ በሜሶፖታሚያ ከክርስቶስ ልደት በፊት በ3500 ዓመተ ዓለም እንደተሰራ ይገመታል። እነዚህ ጥንታውያን ሰዎች ግዙፍ ነገሮችን ከቦታ ቦታ ለማዘዋወር ከድንጋይና ከእንጨት ጠርበው ያዘጋጇቸውን ክብ ቁሶች እንደ ጎማ ይጠቀሙ ነበር። እነዚህ መሽከርከሪያዎች ለትራንስፖርት አገልግሎት ከመዋላቸው በፊት በሸክላ ኢንዱስትሪውና ማምረቻ ዘርፍ አካባቢ ይታወቁ ነበር። ቀስ በቀስም በሰረገላዎችና በሌሎችም መጓጓዣዎች ላይ በጥቅም ላይ እየዋሉ እንዲሁም አይነትና መጠናቸውን እንደሚውሉበት አገልግሎት እየተቀያየረ መጣ። ይሁን እንጂ አሁን መኪኖች ላይ ተገጥመው የምናያቸው ጎማዎችም ቀደም ያሉት የጋሪ የብረት መሽከርከሪያዎች እስከ 19ኛው ክፍለ ዘመን ድረስ አይታወቁም ነበር። በመጨረሻም እናቀርብላችሁ ሞቷል የተባለው ሰው ከአንድ ዓመት በኋላ ወደ ቤቱ መመለሱን ነው። ኢንዶኔዥያ ውስጥ በሚገኝ አንድ ቤተሰብ ያልተጠበቀ ነገር ገጥሞታል። ሞቷል ተብሎ በግንቦት ወር የቀበሩት ሰው ከአንድ ዓመት በኋላ ወደ ቤቱ ተመልሷል። ሰውየው በኢንዶኔዥያ አገር ጃካርታ በተባለች ከተማ ውስጥ ይኖር ነበር። 62 ዓመቱ ነው። አንድ ማለዳ ወደ ሥራ ከሄደ በኋላ ወደ ቤቱ ሳይመለስ ቀረ። ቤተሰቦቹ ቢያፈላልጉትም ሊያገኙት ግን አልቻሉም። በዚህ ሁኔታ ውስጥ እያሉ አንድ ቀን ፖሊሶች ቤታቸው መጥተው የ62 ዓመቱ ዋሊዮ የመኪና አደጋ ደርሶበት ሆስፒታል ውስጥ መተኛቱን ነገሯቸው። ቤተሰቦቹና ጎረቤቶቹ ተሰብስበው ሆስፒታል ሲደርሱ ሰውየው ራሱን ስቶ ነበር። ሆስፒታል ስንደርስ ራሱን አያውቅም ነበር። ቤተሰቦችና ጎረቤቶች ሁሉ አይተውታል። ብዙም ሳይቆይ ሕይወቱ አለፈ። ከዚያም ቀበር ነው ትላለች ልጁ አንቴሪስታንቲ ለጋዜጠኞች በሰጠችው አስተያየት ላይ። ሞቷል ብለው የቀበሩት ሰው ግን ሰሞኑን ተመልሶ ቤታቸው መጥቷል። ቤተሰቡና ጎረቤቶቹ በድንጋጤ ተውጠዋል። እሱም ግራ ተጋብቷል። ስለመሞቱና ስለመቀበሩ ሲነግሩት የሚለውን አጥቷል። ቤተሰቦቹ የቀበሩት የሌላ ሰው አስክሬንን ነበር። በመልክ ተመሳሳይ በመሆናቸው የተፈጠረ ስህተት ነበር። እሱማ ያለፉትን ወራት ያሳለፈው ወደ ሌላ ከተማ ሄዶ በመስራት ላይ ነበር።